ትንኝ የምታክል ኃጢአት ለነፍስ አባት ይሄደ ትናገራለህ። ግመልም ያክለውን ኃጢአት ግን ትደብቃለህ። አንተን በእጅ አሳልፎ ሰጥቶይ ነበረ፣ ግን እግዚአብሔር የቀባውን ሰው አልነካም። ይህንን ምድር ይንቁታል፣ ይህንን ዓለም ይንቁታል። በቃ አያስፈልግም፣ ይሄ ዓለም የኛ አይደለም አሉ። መንግሥተ ሰማያት የሚገቡ ሰዎች አይዋሹም። መንግሥተ ሰማያት የሚገቡ ሰዎች አይዘሙቱም። እና ወገኖች፣ ልባችሁ ንጹሕ ያልሆነላችሁ ቂም የያዘባችሁ ሰዎች አሁን ጸልዩ። እንደ ፀሐይ ይበራሉ ማለት ያድናሉ ማለት ነው። ደስ ይበላችሁ። ከም ለመድኃኔዓለም ከባልና ሚስት የበለጠ ሕግ የለም። ለዛ ነገ ጠዋት ወንድሜ ይምጣ፣ እህቴ ትምጣ፣ አባቴ ይምጣ፣ እናቴ ትምጣ ማለት አይቻልም። ሰማያዊውን አገር፣ ሰማያዊውን ርስት፣ ሰማያዊውን ስጦታ የመረጡ ተሸልመውበታል። ደስ ይበላችሁ። ከም ለመድኃኔዓለም በሰማይ ያስቀመጣችሁት መዝገብ የማይጠፋ የማይጠወልግ ነውና ይህን ቦታ ላይ ብታሳድሱልና በህንፃ ቤተ ክርስቲያን ላይ ይህ ቦታ ታድሶ ክርስቶስ ቢመሰገንበት ስንል የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። የዕለቱን ትምህርት የሚሰጡን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ናቸው። ወደ ክቡር መምህራችን ወስዳቸዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን፣ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በአባታችን በጻድቁ በአቡነ ተክለ ሃይማኖት ጋባዥነት በመንፈስ ቅዱስ ጠሪነት በድንግል ማርያም አማላጅነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ቸርነት የእግዚአብሔርን ቃል እንሰማለን። ዛሬ የምንማርበት የትምህርት ርዕስ እንዲህ ይላል። ጻድቃን በሉ ምድርን ይወርሳሉ። መዝሙረ ዳዊት 36 በቅንፍ 37 ቁጥር 29 ላይ የምታገኙት ኃይለ ቃል ነው። አዎ ጻድቃን ምድርን ይወርሳሉ ሲባል ይህ ምድር አይደለም። ይህ ምድር መቃብር ነው። በዚች ምድር ላይ እንግዶች ነን ሁላችን። ለዚህ ነው ጻድቁ አብርሃም አባታችን አባቶቻችን 950 ዓመት 930 ዓመት 700 ዓመት 500 ዓመት ኖረዋል። ጌታዬ አምላኬ እኔን ስንት ዓመት ታኖረኛለህ ብሎ እግዚአብሔርን ጠየቀው። አብርሃም ላንተ የሰጠሁ በዚች ምድር ላይ የምትኖርባት ዘመን 175 ዓመት ነው አለ። እችማ ማለት ነገ የምትደርስ አይደለች። ነገ ጥያት ለመሄድ ዓለም ቤት ለምን እገነባለሁ አለ። ምድር ሳርስ ለምን እኖራለሁ? ለዚች ዕድሜ በድንኳን እኖራለሁ አለ። ክብር ለመድኃኔዓለም። እስቲ አመስግኑት እግዚአብሔር። ሰው 30 ፎቅ ሰርቶ ማአት መኪና ደርድሮ ብዙ ገንዘብ በባንክ አስቀምጦ ጥሎቸው። ለዚህ ነው የማንኖር ሰው ምድር ስለዋል። ይሄ ምድር የኛ አይደለም።
ይሄ መቃብር ነው። አዎ ጻድቃን ግን ይሄንን ምድር ይንቁታል፣ ይሄንን ዓለም ይንቁታል። በቃ ያስፈልግም ይሄን ይሄ ዓለም የኛ አይደለም አሉ። ክብር ለመድኃኔ ዓለም ይሁን። እግዚአብሔር ተመሰገነ። እባካችሁ አመስግኑት እግዚአብሔር። አዎ አብርሃም በድንኳን አዎ ሶስት ክፍል ያላት ድንኳን ተክሎ በዛ ድንኳን ውስጥ ስላሴን አስተናገደ። ደስ ይበላችሁ። ክብር ለመድኃኔ ዓለም። ስላሴን ተቀበለበት፣ መላእክትን አስተናገደበት፣ ከእግዚአብሔር ጋር ተነጋገረበት። የመቶ ዓመት ሽማግሌ ሆኖ ልጅ ትወልዳለህ፣ ሳራ በ96 ዓመቷ ወንድ ልጅ ትወልድልሃለች ተብሎ ተባረከበት በዛ ድንኳን ውስጥ። ክብር ለመድኃኔ ዓለም ይሁን። አዎ የአብርሃም ድንኳን ያ የጥንቱ ድንኳን የዛሬቱ ቤተ ክርስቲያን ናት። ደስ ይበላችሁ። ክብር ለመድኃኔ ዓለም ይሁን። አዎ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ስለዚህ ይህን ዓለም አያስፈልገንም የእኛ አይደለም ብለው የመነኑ የናቁ እነ አቡነ ተክለ ሃይማኖት አዎ የእኛ ርስት አይደለም የእኛ አገር አይደለም አገራችን በሰማይ ነው ብለው ያው ሰማያዊውን አገር ሰማያዊውን ርስት ሰማያዊውን ስጦታ የመረጡ ተሸልመውበታል። ደስ ይበላችሁ። ክብር ለመድኃኔ ዓለም ይሁን። በእርሷም ለዘላለም ይኖራሉ። እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ ጻድቃን ሰማዕታት የመረጧት አገር ይች ናት ይላል ራእየ ዮሐንስ ምዕራፍ 21 ቁጥር 1 ጀምራችሁ ተመልከቱ። አዲስ ሰማይ አለ፣ አዲስ ምድር አለ። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ጻድቃን የሚወርሷት ምድር ያችን አደስ ይበላችሁ። ክብር ለመድኃኔ ዓለም። ለዚህ ነው ወገኖቼ መጾም ያስፈለጋችሁ፣ ለዚህ ነው መጸለይ ያስፈለጋችሁ፣ ለዚህ ነው ቤተ ክርስቲያን መስራት ያስፈለጋችሁ፣ ለዚህ ነው ቤተ ክርስቲያን መሰብሰብ ያስፈለጋችሁ ወገኖቼ። አዲስ ሰማይ አዲስ ምድር የዘላለም ሕይወትን ወርሰን ለመኖር ይህን ዓለም ጥለን ስንሄድ አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይችን ዓለም ሲሰናበታት ላንቀላፉት ሁሉ በኩር ሆኖ ተነሳ ይላል። ክብር ለመድኃኔ ዓለም። በኩር ሆነ ይላል። አያችሁ የእኛ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ሞቶ የተነሳ ከሆነ እኔና እናንተም እንነሳለን። ደስ ይበላችሁ። በዛ በቀኙ እንቆማለን እንቆማለን ወገኖቼ። ለዚህ ነው እንዲህ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር የማቴዎስ ወንጌል ምዕራፍ 5 ቁጥር 5 ጀምረን ስንመለከት የዋሆች ብፁዓን ናቸው ምድርን ይወርሳሉ። ለየዋሆች፣ ለቅኖች፣ ለገሮች፣ እሺ ባዮች፣ አሁን ለእግዚአብሔር ለሚታዘዙ ቂም በቀል የሌለባቸው ሰማያዊውን ዓለም እያሰቡ ይህን ዓለም የናቁ ሰዎች በልባቸው ቂም አይዙ። በልባቸው ክፋት፣ ምቀኝነት፣ ተንኮል የለም። ቅሩብ እግዚአብሔር ለይዋሃነ ልብ። እነዚህ የዋሆች ብፁዓን ናቸው ሰማያዊቱን ኢየሩሳሌም ያችን ርስት ይወርሳሉ። ደስ ይበላችሁ። ከሁሉ በለ ይቺ መንግሥተ ሰማያት ናት። ይወርሳችኋት የምትኖሩ መንግሥተ ሰማያት ቀርባለችና ንስሐ ግቡ። አሜን። ደስ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን መነሻ በማድረግ ቅዱሳን ሐዋርያትን ሲልካቸው እንዲህ አላቸው፣ እንደ እርግብ የዋሆች እንደ እባብ ልባሞች ሁኑ ይላል። አዎ እርግቤ እመቤታችን ናት። ደስ ይበላችሁ። ክብር ለመድኃኔ ዓለም ይሁን። እነዛ ቅዱሳን ኒ እርግቤ ሲሏት ያድራሉ ወገኔ። መደምደሚያዬ እርግቤ ያላት እኮ ደግሞ ሰለሞን ነው። እሱ ጥበብ ስለተሰጠው አያት፣ ሩቅ ሆኖ አያት። እንደ ንጋት ፀሐይ እንዲህ የጠራች እንደ ጨረቃ የደመቀች ይቺ ማናት? መደምደሚያዬ ርግብ እሷ ናት አለ። ክብር ለመድኃኔ ዓለም ይሁን። ድንግል እኮ ናት። አዎ ርግቦች
የዋሆች እንደሆኑ በርግብ የሚመሰሉት ሁሉ የዋሆች ቅኖች ናቸው። ታዲያ ርግብ በመቤታችን ተመስላለች። ደስ ይበላችሁ ሁሉ ወዳን ያለኝ ወገኝ እንደ እባብ ልባሞች ሆኗል። እንደ እባብ እባብ ሁለት ጥበብ አላት። አንደኛው በመንገል ላይ ስትተኛ ገላዋን ትደብቃለች፣ ወይ ጎሬ ውስጥ ወይ ሳር ውስጥ ሌላውን አካሏን ደብቃ ጭንቅላቷን ብቻ ብቃ አድርጋ ትጠብቃለች። ምን ለማድረግ? ሰው ለመንከስ ማለት ነው። ሰው የእባብን ጭንቅላት ባገኘበት ሁሉ ይቀጠቅጠዋል አለ። እባብ ደግሞ የሰውን ኮቴ ትቀጠቅጣለች። የእርግማኑ ነው እንግዲህ። እባብ ሰውነቷን ደብቃ ራሷን አወጥታ የምትፈልገውን ነገር ነክሳ ትጠፋለች ማለት ነው። ወደ ጓሪዋ ትገባለች ማለት ነው። ትሸሻለች፣ ታመልጣለች ማለት ነው። አንድ ራሷን ተቀላቀለች ማለት ነው። ሁለተኛው ደግሞ የእሷ ጥበብ ምንድን ነው? ውሃ ስትጠጣ ያንን ምላሷ ላይ ያለውን መርዝ በየብስ ወይም በድንጋይ ላይ ታስቀምጣል። ከዛ ውሃ ትጠጣለች። ውሃውን ተጠጣች በኋላ ያችን መርዝ ምላሷ ላይ አድርጋ ትሄዳለች። እንደ እባብ ልባሞች ሁኑ፣ እራሳችሁን አድኑ ማለት ነው። አዎ ሰው ራሱን ለሞት አሳልፎ መስጠት የለበትም። ለሞት አሳልፎ የሚሰጠው ምንድን ነው ያላችሁ፣ እንደው የመጀመሪያው ግመል የሚያክለው ኃጢአት ቂም ነው። ትንኝ የምታክል ኃጢአት ለነፍስ አባትህ ሄደህ ትናገራለህ። ግመል የሚያክለውን ኃጢአት ግን ትደብቃለህ። ከከሌ ጋር ተጣልቻለሁ አስታርቁኝ አይልም። ትንኝ የሚያክል ኃጢአት ተናግሮ ይመጣል። ግመል የሚያክለውን ኃጢአት አዎ፣ ከሰው ጋር ተጣልቶ ለግድያ እየተፈላለገ ለነፍስ አባቱ ነግሮ አይፈወስም። ይገርማል። አዎ ትልልቁን ኃጢአት ግመል የሚያክለውን ኃጢአት ትደብቃላችሁ። ትንኝ የሚያክለውን ጥቃቅን ነገር ትናዘዛላችኋል። ስለዚህ እናቶች የመጀመሪያው ራስን የሚያጠፋው ቂም ነው። በልባችሁ ቂም የያዛችሁ ሰዎች፣ ቂመኛ የሆናችሁ ሰዎች አድነን በሉ እስቲ። ልበ አምላክ ዳዊት እንዳለው እግዚአብሔር ሆይ አቤቱ ንጹሕ ልብ ፍጠርልኝ ብሎ ጸልዮ ነበር። አያችሁ፣ ንጹሕ ልብ ፍጠርልኝ ብሎ ወደ እግዚአብሔር ስለጸለየ ለእግዚአብሔር ስለነገረው ንጹሕ ልብ ፈጠረልህ። ዳዊትን የሚያሳድደው ሳኦል ሲመጣ፣ ዳዊት ሳኦልን መግደል ሲችል የጫፉን ዘርፍ ለምልክት ቆረጠ። ተራራ ላይ ወጣና ሳኦል አንተ ንጉሥ ነህ፣ ለምን ከቁንጫ ጋር ትታገላለህ? ለራሱን እንደ ቁንጫ ዝቅ አደረገና ቆጠረውና ይኸውልህ እግዚአብሔር እኔ አንተን በእጄ አሳልፎ ሰጥቶኝ ነበረ፣ ግን እግዚአብሔር የቀባውን ሰው አልነካም። ይኸውልህ ምልክቱ ሰይፍህንና ረዋቱን ውሃ መጠጫውን አንድ ሰው ላክና ውሰድ። ይኸውልህ ብሎ መለሰለት ይላል። እያባረረው ስንት ጊዜ በእጁ እየሰጠው ንጹሕ ልብ ስላለው አልበቀልም፣ እግዚአብሔር የቀባው ሰው ነው አለ። ክብር ለመድኃኒዓለም ይሁን። እግዚአብሔር የቀባው ሰው ስለነበረ ሰው መጨረሻም በራሱ ሰይፍ ነው የሞተው ሳኦል። እና ወገኖች ልባችሁ ንጹሕ ያልሆነላችሁ ቂም የያዘባችሁ ሰዎች አሁን ጸልዩ፣ እዘኑ፣ ጸልዩ ወገኖች። ቂም አይጠቅማችሁም፣ ጥል አይጠቅማችሁም። ቅዱስ ዮሐንስ በመልእክቱ ወንድሙን የሚጠላ ነፍሰ ገዳይ ነው። እኛ ግን አገራችን በሰማይ ስለሆነ ወንድሞቻችንን እንወዳለን። ጊዜው ክፉ ነው። ቤተሰብ ከቤተሰብ፣ ጎረቤት ከጎረቤት፣ ሀገር ከሀገር እንደዚህ እየተናከሰ ጥላቻ በነገሰበት ክፉ ዘመን እንለዋለን። ጥላቻ ሲርቅ፣ ሰው ለሰው ሲዋደድ፣ ሰው ለሰው ሲፋቀር ደግሞ ደግ ዘመን መጣ እንላለን። ያን ደግ ዘመን ያሳየን። መንግሥተ ሰማያት የሚገቡ ሰዎች ነፍስ አይገሉም፣ ደም አያፈሱም፣ ቂም አይዙም። መንግሥተ ሰማያት የሚገቡ ሰዎች አይዋሹም። መንግሥተ ሰማያት የሚገቡ ሰዎች አይዘሙቱም።
ቅኖች ናቸው፣ ልባሞች ናቸው። እግዚአብሔር ከነሱ ጋር ነው። እነዚህ ቅኖች እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ እንዲህ ይላቸዋል ወገኖቼ፣ የማቴዎስ ወንጌል ምዕራፍ 13 ቁጥር 43 በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ አለ። ክብር ለመድኃኔዓለም ይሁን። በአባታቸው መንግስት አቡነ ተክለ ሃይማኖት 99 ዓመት በዚች ምድር ላይ ተንከራተዋል፣ ጾመዋል፣ ጸለየዋል፣ ወድቀዋል፣ ተነስተዋል፣ ታስረዋል፣ ተገርፈዋል፣ ተደብድበዋል፣ ሞቱ ተብሎ በገደል ተጥለዋል። የእኛ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ቅዱስ ሚካኤልን እየላከ ያነሳቸዋል። ክብር ለመድኃኔዓለም። የሚጠብቃቸው ሚካኤል ነበር፣ የሚያስፈልጋቸውን ነገር የሚያደርግላቸው ይህ ቅዱስ ሚካኤል ነበር። ደስ ይበላቸው። ክብር ለመድኃኔዓለም። ቅዱሳን መላእክት፣ አዎ ሰውን የሚያገለግሉ ስለሆነ፣ ሰውን የሚጠብቁ ስለሆነ፣ ከጻድቃን የማይለዩ ስለሆነ፣ አዎ በዚያን ጊዜ ከሞትን በኋላ በዚያን ጊዜ ስጋና ነፍስ ከተለያዩ በኋላ መንግስት ትምጣልኝ ሲሉ ሲጸልዩ፣ አዎ በየበረሃው በየፍርኩታው በየአገሩ በመንከራተት በመራብ በመጠማት እግራቸው እስኪቆረጥ ድረስ በመቆም ልብ በሉ 28 ዓመት ቆመዋል ሳይቀመጡ። አንድ እግራቸው ከተቆረጠች በኋላ ደግሞ 7 ዓመት በአንድ እግር ቆመዋል። ጠቅላላ 35 ዓመት ነው በደብረ አስቦ ገዳም የቆመ። እንዲህ አሉ አቡነ ተክለ ሃይማኖት፣ ለሰው አበራሁ ለራሴ ጨለምኩ። ይገርማል። ፍቅር እኮ ነው ምታ፣ ትህትና ነው እኮ ምታ። እምሰሙት ይሄን በቃ እንዴት ያለ ነገር በእውነት ደስ ይላል። እስቲ አመስግኑት እግዚአብሔር። በእውነት እግዚአብሔር የተመሰገነ። አዎ ራስን ዝቅ አርግ ወገኔ፣ ትዕቢቱን አርቁ ወገኔ፣ ፍቅርን ያዙ ወገኔ። ራስን ዝቅ አድርጎ በትህትናና በፍቅር የሚኖሩ እንዴት እድለኞች ናቸው። እባካችሁ ለእነዚህ እድለኞች እልል በሉ እናመስግኑላቸው። ለዚህ ነው በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ ማለት ያድናሉ ማለት ነው። ደስ ይበላችሁ። ክብር ለመድኃኔዓለም። ይኸውላችሁ በማቴዎስ ወንጌል ምዕራፍ 19 ላይ እንዲህ ይላል፣ ጌታ ሆይ ሁሉን ትተን ተከተልንህ፣ ከእንግዲህ በኋላ የምናገኘው ምንድን ነው? ምንድን ነው? አዎ ሚስቶቻችንን ትተን፣ ቤታችንን ትተን፣ ንብረታችንን ትተን፣ ሁሉን ነገር ትተን ተከተልንህ። ለአቡነ ተክለ ሃይማኖት እኮ አባት እናታቸው ጸጋ ዘአብና እግዚአርያ እኮ ሚስት አጭተውላቸው ነበር። ሽማግሌ ልከው ሁሉ ነገር ከጨረሱ በኋላ እናቶቼ አባቶቼ አትዘኑብኝ፣ እኔ የሰማይ ሙሽራ ነኝ አሉ ተክለ ሃይማኖት። ክብር ለመድኃኔዓለም። አዎ አዎ፣ እሷም ብትሆን ለእኔ ታጭታለችና የሰማይ ሙሽራ ነች አሏት። ክብር ለመድኃኔዓለም። የታጨችላቸውን ሳትቀር ማለት ነው። አዎ ምክንያቱም ከባልና ሚስት የበለጠ ሕግ የለም ለዚህ ዓለም። አዎ እግዚአብሔር ይመስገን። ስለዚህ እንዲህ አላቸው፣ እናንተ ሁሉን ነገር ትታችሁ ቤታችሁ፣ ንብረታችሁ፣ ሚስቶቻችሁ፣ ልጆቻችሁ፣ ገንዘባችሁ፣ እርስታችሁ፣ ሁሉንም ነገር ትታችሁ የተከተላችሁኝ እናንተ ጻድቃን፣ እናንተ ሰማዕታት፣ እናንተ የእግዚአብሔር ልጆች ለእናንተ በዚህ ዓለም 100 እጥፍ ዋጋ ታገኛላችሁ። ደስ ይበላችሁ። ክብር ለመድኃኔዓለም። 100 እጥፍ ዋጋ ታገኛላችሁ በሚመጣው ዓለም በመንግሥተ ሰማያት። በ12ቱ ዙፋን ትቀመጣላችሁ፣ በ12ቱ ነገር ትፈርዳላችሁ አላችሁ። ክብር ለመድኃኔዓለም። ፈራጆችም ናቸው ወገኔ። በዚያን ጊዜ በአባታቸው መንግሥት እንደ ፀሐይ ይበራሉ። ይበራሉ ማለት አማላጅነታቸው ነው፣ አዳኝነታቸው ነው። ፀሐይ ሆነዋል፣ ለሁሉ ያበራሉ። ድንግ
ድንግል ማርያም ወላዲተ አምላክ ማሃሮ ለዮ ተዘከር ኪዳን ይያለሽ እነዚህን ኃጢያተኞች ማርልኝ ይያለሽ እንደምትለምን ሁሉ እነዚህ ጻድቃን ሰማዕታት ደግሞ ስሜን የጠራውን ዝክሬን ያዘከረውን አው በስሜ ቤተ ክርስቲያን የሰራውን ያነጸውን እባክህ ማርልኝ ብለው እንደ ፀሐይ ይበራሉ። እነ ተክለ ሃይማኖት ክብለ መዳነ እንደ ፀሐይ ይበራሉ። አያችሁ ከጨለማ ወደ ብርሃን ያወጣሉ። አው መርህ ለመንግሥተ ሰማያት የመንግሥተ ሰማያት መሰላል ናቸው። ደስ ይበላችሁ ክብለ መዳነ ከጨለማ ወደ ብርሃን የሚያወጡ ናቸው። አው ኢሳይያስ እንደተናገረው አስቀድሞ እነሆ በጨለማ የነበሩ ብርሃን ወጣላቸው እንዳለ ጻድቃን ሰማዕታት ለኔና ለእናንተ ነፍስ ብርሃን ናቸው። ደስ ይበላችሁ ክብለ መዳነ እነሆ ከመረጥኩት ጋር ቃል ኪዳን ያደርጋለሁ። ተክለ ሃይማኖት ስምህን የጠራ ዝክርህን የዘከረ አው እስከ 10 ትውልድ ምርላለሁ አለው። ክብለ መዳነ ዛሬ ለእናንተ ብቻ አይደለም አስር ትውልድ ታስመራለህ ወገኔ። እንኳን ደስ አላችሁ። ቤተ ክርስቲያንህን የሰራ አው በኢየሩሳሌም እንዳለችው ቤተ መቅደሴ እቆጥርልሃለሁ አላችሁ። ክብለ መዳህ ያለም ይሁን። አው አቡነ ተክለ ሃይማኖት አገራቸውን አይተው ነበር። ቀደም ብለው እርስ በርሱ የሚታይ 150 የብርሃን አምድ የተተከለበት ትልቅ አገር በብርሃን የተጠለቀለቀ በብርሃን የተሞላ ሰፊ አገር አሳያቸው ይል አቡነ ተክለ ሃይማኖት ቅዱስ ሚካኤል ይሄ አገር የማን ነው? ለማንም ይሰጥ ነው አላጅ ለማ ቢሆን ደስ ይላል አላጅ ስማለት አደሉት ነው አሉ አቡነ ተክለ ሃይማኖት ለታደሉት ነው። እንግዲያስ ላንተና ለልጆችህ ነው አላቸው። ክብር ለመዳን ያለ ላንተና ለልጆችህ የተዘጋጀው አገር ይሄ ነው። ስራህን ፈጽም፣ አገልግሎትህን ፈጽም። እንሆ ስትመጣ ላንተና ለልጆችህ ይሄ ነው አገሩ አላቸው። አያችሁ የኛ አገር ይሄ ነው ወገኔ። ልበ አምላክ ዳዊት ከመረጥኩት ጋር ቃል ኪዳን አደርጋለሁ እግዚአብሔር ለአቡነ ተክለ ሃይማኖት ለአቡነ ገብረ መንፈስ ቅዱስ ለቅዱስ ጊዮርጊስ ለቅድስት አርሴማ ለቅዱስ ክርስቶስ ሰብራ ቃል ኪዳን የሚሰጣቸው የሚከሰው አለ የለም እኮ። እስመ ይትፈጸም አፍ ዘይነብብ አመጽአ እኮ ነው። በዚህ ዓለም የሚከራከር አንደበት አለ፣ የሚናገር ምላስ አለ፣ ኋላ ግን በእግዚአብሔር ፊት ይዘጋል ነው። መዝሙር 63 ተመልከቱ። ሽንገላ የምትናገር ሰው የምታማ የምትሳደብ አንደበት ትዘጋለች። በእግዚአብሔር ፊት መከራከር አይቻልም። ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ፍጅት ይሆናል፣ የማይጠቅም ፍጅት ነው። ያን ጊዜ አባት ልጁን ልጅ እናቷን አው እናት ልጇን አታድንም፣ ወንድም ወንድሙን አያድንም። ወገኔ ነገ ጠዋት ወንድሜ ይምጣ እህቴ ትምጣ አባቴ ይምጣ እናቴ ትምጣ ማለት አይቻልም። እዚህ ግንባራችሁ ላይ የተጻፈው ሥራ ብቻ ነው ነፃ የሚያወጣችሁ። ደስ ይበላችሁ ክብለ መድኃኒዓለም። ግንባራችሁ ላይ የተጻፈ ነገር አለ ወገኔ። እኛ የማናየው እግዚአብሔር የሚያየው የብርሃን መስቀል አለ እዚህ የተጻፈ። ያመነ የተጠመቀ ይድናል። ደስ ይበላችሁ ክብለ መድኃኒዓለም። አዎ ያመነ የተጠመቀ ይድናል። እሱ አንዱ ነው። ሌላው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ደስ ይበላችሁ ክብለ መድኃኒዓለም። ያ ብርሃን በውስጣችሁ አለ። ስጋዬን ከበላችሁ ደሜን ከጠጣችሁ ለዘላለም በሕይወት ትኖራላችሁ ይላል። ደስ ይበላችሁ ክብለ መድኃኒዓለም። ይሁን እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንግዲህ ወሰን በመግፋት ሀብት በመቀማት በማታለል በማጭበርበር በመስረቅ በመዋሸት ይህን ዓለም ተዳላችሁ እንዳትኖሩ። ርስታችሁ ንጹሕ ነው፣ ክርክር የለበትም። ርስታችሁ ሕግት ሙግት የለበትም። ስለዚህ ጻድቃን ከሆናችሁ እግዚአብሔርን ከሰማችሁ የርስቱ ወራሽ ከሆናችሁ ልጆች ከሆናችሁ
የመንግስቱ ወራሾች ናቸውና ደስ ይበላችሁ። ክብር ለመድኃኒዓለም ወገን። ስለዚህ ከውሸት ከኃጢአት ራቁ። አምላካቸውን ተከትለው አቡነ ተክለ ሃይማኖት ተነስተዋል። ሰባት አክሊል ተቀናጅተው መንግሥተ ሰማያት ገብተዋል። እናታችን ቅድስት ክርስቶስ ሰምራ አዎ 12 ልጅ ከወለደች በኋላ የዓለም አያስፈልገኝም ብላ ዓለምን ንቃ ሄዳ ክብርሽም ማዕረግሽም እንደ አባትሽ እንደ ተክለ ሃይማኖት ይሁን ብለዋት እግዚአብሔር ሰባት አክሊል ተቀናጅታ ገብታለች በአባቷ መንግሥት። እንደ ፀሐይ ይበራሉ ጻድቃን በዛን ጊዜ። ወገን ይህን ዓለም ተውት፣ ግዴላችሁ። የዕለት ጉርስ የዓመት ልብስ ካላችሁ በተክለ ሃይማኖት ስም በጻድቃን ስም ስጡ፣ ግዴላችሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ተመልከቱ። ጻድቅን በሉ፣ በጻድቅ ስም የተቀበለ የጻድቁን ዋጋ ያገኝ። ተክለ ሃይማኖትን በተክለ ሃይማኖት ስም፣ ገብረ መንፈስ ቅዱስን በገብረ መንፈስ ቅዱስ ስም መቀበል የቻላችሁ እነሱ ያገኙትን ዋጋ በቀዝቃዛ ውሃ ታገኛላችሁ። ደስ ይበላችሁ። ለመዳደር በትንሽ ነገር ብዙ ሳትርቁ በፍኝ በጥርኝ ውሃ ታገኛላችሁ ተብሎ ተጽፎልናል። ደስ ይበላችሁ። ከሁሉ መዳን ያለም ይሁን። የጻድቃን የሰማዕታት የቅዱሳኑ ምልጃና ጸሎት በእኛ ላይ ይደር። ሰምተን ለመዳን ጸልየን ለመሰማት እንዲያበቃን የአምላካችን ቅዱስ ፈቃዱ ይሁን። ለመከረን፣ ላስተማረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። እግዚአብሔር አምላካችን ለአባታችን ለሊቀ ትጉሃን ገብረ መስቀል እድሜ ጸጋ ይስጥልን። እግዚአብሔር አምላካችን ለነበረ ጊዜ ሁሉ ፍርና ምስጋና ለሱ ይሁን። የጻድቁ አባታችን ተክለ ሃይማኖት ምልጃን አይለን። እንዲሁ በዛሬው ዕለት በዚህ ተገኝታችሁ ያስቀደሳችሁ፣ የጸለያችሁ፣ የተማጸናችሁ ምዕመናን ሁሉ ጸሎታችሁን ልመናችሁን ተቀብሎ የሐሳባችሁ ሙሻት ይፈጽምላችሁ። ኢትዮጵያን ሰላም ያድርግልን። ሕዝቦቿ በሰላም በፍቅር በአንድነት እንዲኖሩ ያድርግልን። የተክለ ሃይማኖት የዘር አብረቅ በረከት አይለን። እንዲህ እያን ቅዱስም እየጠራ እናመስግነው። አባታችን ሆይ አይናችን ነሽ ማርያም፣ አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። በዓለም አቀፍ ያላችሁ የተዋህዶ ልጆች ይህን ጩኸት እንድትሰሙ፣ ይህን ጥሪ እንድትሰሙ፣ እንድታዳምጡ፣ መልስ እንድትሰጡ እፈልጋለሁ። እንግዲህ የችን ቤተ ክርስቲያን ለመርዳት የባንክ ቁጥራቸው ንግድ ባንክ በቀጥታ እንድታስገቡ ነው የምፈልገው። ስልካቸው ይኸው፣ ባንክ ቁጥራቸው ይኸው፣ ስሙ ይኸው። በቀጥታ የትም ዓለም ላይ ሆናችሁ ለገጠር ቤተ ክርስቲያን የምረዱ አላችሁ። ገጠሪቱ ይችናል። ከዚህ የበለጠ ደግሞ ገጠር ቤተ ክርስቲያን የለም። ስለ ትብብራችሁ ከልብ አመሰግናለሁ። እነሱ ያቀረቡትን ቪዲዮ ላሳያችሁ። ያው በዚህ ሀገር ያው በበረድም ሆነ ባለመጣም ሆነ በብዙ ችግር ላይ አገሩ ተቸግሮ ብዙ ጊዜ በችግር ላይ እየተካሄደ ብዙ በችግር ላይ እየተጨነቀ አገሩ ብዙ ጊዜ ቆይቷል። በቅዱስ ያሬድ ገዳም ውስጥ የነበሩ ባህታውያን ይህ መልካም ነገር በክርስቶስ ስም ተገልጾላቸው ከእስተ ቦታው ድረስ መጥተው በአካባቢው ውስጥ ያለውን ሕዝብ ያው ይህ ችግርና ይህ መከራ የሚወገድበት አሁንም በአካባቢው ያለው ታቦት ከፍተኛ ተራራ ካለበት ከዚያ ላይ ወጥቶ ከተማለለ ምሕረት ታገኛላችሁ፣ በረከት ታገኛላችሁ። ጌታችን አምላካችን እዚህ ነው ኢየሱስ ክርስቶስ ያው ይቅርታውን ያወርድላችኋል ብለው መጥተው ትምህርት በሰጡት ሰዓት ግን ህዝቡም ታቦተ ሕጉን ይዘው ወጥተው ከዚህ ተራራ ላይ 400 ምህላ ጸሎት አድርገው ቢመለሱ ምሕረት ተሰጥቶት አገሩ ሰላም እየተስተዳደረ በረከት ታድሎ ብዙ ጊዜ ዘመን ቆይቷል። በዓመት አንድ ቀን ያው ነሐሴ 13 ቀን በጌታችን በዚህ ነው ኢየሱስ ክርስቶስ ስም ድብረ ታቦር ተብሎ በተሰየመበት ሰዓት ያው እየወጡ በዚህ ላይ ምህላ ሁላችንም እየተማለልን አባቶቻችን ይዘው የቆዩትን ምህላ እኛንም ከዚህ እየተማለልን ያው እስከዚህ ዘመን ከዚህ ቦታ ላይ ወጥቶ ምህላ ጸሎት እየተካሄደበት የቆየ ቦታ ነው። የአብነት መምህራንም ብዙ ባላባቶችም በቤተክርስቲያኑ ተጠግተው በእምነት የተቀመጡ ብዙ ሰዎች አሉ። ገቢረ ተአምር የሚሰራበት ጸበል ተልቆ ብዙ ህሙማን እየተፈወሱበት
ዛሬ ብቻ ሳይሆን ከድሮ አባቶቻችን እኔ ከዚህ ያላችሁ አባቶቻችን ምስክሬ ናችሁ። ይህ ጸበል ያው የመጣን ጸበልተኞች ሁሉ በሙሉ እየሰወሰ የቆየ ጸበል ነው። የፈለቀን ጸበሉ ደንጃውና ደንጃውን ሰንጥቆ የወጣ ጸበል ነው። ደግሞ አድራጊ ቢጄ ብዙ ምዕጉራን የበራበት አንካሳን የቀናበት ብዙ ድቡ የተፈወሰበት ጸበል ስለሆነ መጸለያ ቦታ የሌለው እስከመሆኑ አንጻር ለዚህ ድጋፍ ይደረግልን ለማለት ነው። ይህን ያህል ዘመን ዝም ብሎ ተቀምጦ በቃ በዚች በጠባባ ቦታና በትንሽቱ ነገር ተቀምጠን እስካሁን ቆይተናል። እንግዲህ በዚህ ቤተክርስቲያን የምትራዱን በውጭም ሆነ በኢትዮጵያውያን ያላችሁ ኦርቶዶክስ ተዋሕዶ ቤተክርስቲያን ያመናችሁ የጌታችን የአምላካችን የዝነ ኢየሱስ ክርስቶስን ስቅለቱን፣ ሞቱን፣ ትንሣኤውን ያመናችሁ ህዝበ ክርስቲያኖች ይህ ቤተክርስቲያን በእናንተ እጅ ስንዝርና ተሰንዝሮ ለክርስቶስ የሰጡት ነገር በመንግስተ ሰማያት ይበቃል፣ ይቆያል። በሰማይ ያስቀመጣችሁት መዝገብ የማይጠፋ የማይጠወልግ ነውና ይህን ቦታ ላይ ብታሳድሱልና በህንፃ ቤተክርስቲያን ላይ ይህ ቦታ ታድሶ ክርስቶስ ቢመሰገንበት ስንል የንግድ ባንክ ቁጥር አለን 1581739487 ባለው በንግድ ባንክ እንድታስገቡልን ከተቻላችሁ መጥታችሁ ቦታውን አይታችሁ ጎብኝታችሁ በአይናችሁ አይታችሁ ተረድታችሁ ህንፃ ቤተክርስቲያኑን እንድታድሉን እጃችሁን ብትዘረጉ የሚለውን ሀሳብ ነው።